ሚዲያ ጋር የሚያያዝ ሰፋ ያለ ሀሳብ ተነስቷል። የተነሳው ሀሳብ ማህበራዊ ሚዲያና የግል ሚዲያ ችግር አለባቸው የሚል ነው። ከማህበራዊ ሚዲያና ከግል ሚዲያ ባልተናነሰ መልኩ የመንግስት ሚዲያም ችግር አለበት። ኢትዮጵያ ውስጥ ሚዲያ የሚባለው ተቋም የሚገባውን የሙያ ዲስፕሊን የሬጉሌሽን ተቋም ፈጥረን ስለማንሰራ በሁሉም ችግሮች አሉ። ችግሮች እንዳሉ ሁሉ በጣም የሚያስደንቁ ነገሮች አሉ። የግል ሚዲያ ብለን የምንተቻቸው ሚዲያዎች እንደ ተቋም ባይሆንም እንደ ግለሰብ አንዳንድ ጋዜጠኞች በግል ሚዲያ ውስጥ ያሉ አንዳንድ ጋዜጠኞች ስራቸውን ለመስራት ኃላፊነታቸውን ለመወጣት ምን ያክል ተጨንቀው ደክመው አንብበው በእውቀት መንግስትን ካለበት ድካም ለማውጣት የሚሰሩ ግለሰብ ጋዜጠኞች በግል ሚዲያ ውስጥ እንዳሉ ማሰብ አስፈላጊ ነው። ከምንም በላይ በተለየ ሙያዊ ጥረት የሚሰሩ ግለሰቦች የምናደንቃቸው ግለሰቦች በግል ሚዲያ ውስጥ አሉ። ራሽናል የሆኑ ዝም ብሎ የማይወድሱ ዝም ብሎ የማይራገሙ ጠንካራ ነገሩን በልኩ የሚያስቀምጡ ደካማ ነገሩን በልኩ የሚያስቀምጡ ሙያተኞች እዚህም እዚያም አሉ። ችግሩ ደግሞ እዚህም እዚያም አለ። ይህንን ችግር ለመፍታትና ለውጡ እንዳይቀለበስ ለማድረግ ከሁሉ በላይ የሚዲያ ሙያተኞች ኃላፊነት አለባቸው። ይሄ ብልጭ የሚል ተስፋ ሰጪ ሁኔታ ጭልም ሊል ይችላል። ኢትዮጵያ ውስጥ ዲሞክራሲ በተደጋጋሚ እንዳነሳሁት እንደ ሳሙና አረፋ ቡግ ያለበት ጊዜ ብዙ ነው። ወዲያው ደግሞ እልም ይላል። በተለይ የሚዲያ ጉዳይ በተመለከተ የሚዲያ ሙያተኞች ትልቅ ኃላፊነት ወስደው ራሳቸው እንዳይጨናገፍ ካልሰሩ መንግስታት ጉዳይ ሲበረታባቸው ቀላሉ መንገድ ማፈን ነው። ቀላሉ መንገድ መዝጋት ማባረር ነው። ወደዛ ከሄደ ደግሞ ዘሆል የዲሞክራሲ ፕሮሰስ ወደ ኋላ ይመለሳል። ወደ ኋላ እንዳይመለስ ህዝብና መንግስት ብቻ ሳይሆን የሚዲያ ተቋማት ስራቸውን በኃላፊነት ስሜት ሊሰሩ ይገባል። የሚዲያ ነጻነት ተጠናክሮ መቀጠል አለበት። ምንም እንኳን ልክ እንደ ሰላም ማስከበሩ፣ ልክ እንደ ምርጫው፣ ልክ ሚኒስቴር እንደ መሾሙ ብዙ መቀየር የሚገባን ካልቸር ያለና በሂደት የሚሰራ ቢሆንም ሚዲያውም የሚያጠፋውን ጥፋት ብቻ ከምናይ አሁን በጀመርነው መንገድ እያሰለጠን እያስተማርን ብንገራው ለዲሞክራሲያችን ይጠቅማል ብሎ ማሰብ ጥሩ ነው። ለምንድን ነው የመንግስት ሚዲያ ጨምሬ ያነሳሁት? የግል ሚዲያ ለምሳሌ ኢሳትና ኦኤምኤንን ብንወስድ ከፍተኛ የሆነ የፋይናንስ ችግር አለባቸው። ከነሱ ጋር የሚወዳደረው ሚዲያ ኢቲቪ ከሆነ ወይም ፋና ከሆነ ሪሶርስ አለ። ሚዲያ በቂ የፋይናንስ ሪሶርስ ከሌላቸው ገንዘብ ወዳላቸው ሰው ኪስ መግባታቸው አይቀርም። ገንዘብ ያለው ሰው ፍላጎቱን ማሳጡ አይቀርም። ኢሳትም የኛ ነው፣ ኦኤምኤንም የኛ ነው፣ ኢቲቪም የኛ ነው፣ ሌላውም ሚዲያ የኛ ነው ብለን በጣም ጥንቃቄ በተሞላበት መንገድ ተገቢውን ድጋፍ እያደረግን ከችግራቸው እንዲወጡ ካስቻል ነው እውነተኛ ዲሞክራሲ የሚፈጠረው። ለምሳሌ ማስታወቂያ የሚያሰሩ ባለሀብቶች ሁል ጊዜ ኢቲቪ ወይም ፋና ከሚያደርጉት አንዱን ኦኤምኤን፣ አንዱን ኢሳት፣ አንዱ ምናምን ቢያደርጉ እነዚህ ሰዎች የፋይናንስ ምንጫቸው ካልደረቀ ወደ ፕሪንስፕል ለመሄድ እድል ይኖራቸዋል። መንግስት ቢከፍለውስ በጀቱን የመንግስት ሚዲያ ይሆናሉ ማለት ነው። አሁን ለኦኤምኤን ለኢሳት እኛ ከሰጠናቸው ገንዘብ የእኛ ሚዲያ ይሆናሉ። ግን መታገዝ አለባቸው። መታገዝ ያለባቸው ወደ ጥቂት ግለሰቦች ኪስ ውስጥ እንዳይገቡ ነው። ወደዛ ከገቡ ከመሪ ይወጣሉ ማለት ነው። ይሄን ማህበረሰብ አውቆ ማሳደግ ይኖርበታል። ሚዲያዎቹ ደግሞ ሚዲያ እንደ ሕክምና ነው። ፕሪንስፕል አለ፣ መርህ አለ። በመርህ ነው የሚሰራው፣ በሬጉሌሽን ነው የሚሰራው። ያን ፕሪንስፕል እና ሬጉሌሽን ማስጠበቅ ካልቻለ ነፃ ፕሬስ የሚባል ነገር የለም። ነፃ ፕሬስ ማለት ገለልተኛ ሆኖ አቋም ሳይዝ ይሄንም ይሄንም አናግሮ ፍርድ ለህዝብ የሚተው ማለት ነው። እየፈረደ የፍርድ አቅጣጫ የሚያሳይ ከሆነ የፓርቲ ልሳን ሊሆን ይችላል እንጂ ነፃ ሚዲያ ሊሆን አይችልም። ነፃ እንዲሆኑ ግን ሁላችንም ማገዝ አለብን። ከፍረጃ እንትን አይረባም እንትን ምናምን ከሚል ወጥተን በማገዝ በማጠንከር ለዲሞክራሲ ስርዓት አጋዥ እንዲሆኑ ማድረግ ይኖርብናል። ሁለተኛው የሚዲያ ሰዎች ማሰብ ያለባቸው ጉዳይ አክቲቪዝምና ጆርናሊዝምን መለየት ነው።
በጣም ሚሊያይ ነገር ስለሆነ አክቲቪስቶች 5 10 አይሞሉም ኢትዮጵያ ውስጥ አሁን ወይም 20 ቁጥራቸው በደንብ አላቀውም። እነዚህ አክቲቪስቶች ያስፈልጉናል። ነቃሽ ናቸው፣ ተቺ ናቸው። በስሜት አልፈው ሊሄዱ ይችላሉ፣ ግን ትችት ያስፈልጋል ለመንግስት። የነዚህ ስራ ቢተቹ ጠያቂ የላቸው። ለምን ተቸህ እንደዚህ ላቸው አይችልም። ስራቸው እንደዛ ስለሆነ አክቲቪስት ስለሆነ። ጆርናሊስቶች ግን ፕሪንሲፕል አላቸው። ራሳቸውን ሬጉሌት ማድረግ አለባቸው። ኃላፊነት የሚሸከሙ መሆን መቻል አለባቸው። በሚዲያ ስርዓት ውስጥ 3 ሬጉሌሽን ሌየር አለ። የመጀመሪያው ሬጉሌሽን ሌየር ሰልፍ ሬጉሌሽን ይባላል። ራሱ ያን ስራ የሚሰራው ተቋም ወይም ቡድን ወይም ግለሰብ በሙያው ምክንያት ራሱን ሬጉሌት አድርጎ ሲሰራ ነው። ከዛ ሲያልፍ ፒር ሬጉሌሽን አለ። አንዱ ተቋም አንዱን ተቋም ወይም አንዱ ጓደኛ አንዱን ጓደኛ ሬጉሌት ያደርገዋል። ከዛ ሲያልፍ ኢንስቲትዩሽናል ሬጉሌሽን አለ። ሶስቱም ሳይጣጡ ተደጋግፈው እየጠነከሩ ከሄዱ ምን ፈልገው ሚዲያ እንፈጥራለን። አንደኛው ብቻ ኢንስቲትዩሽናል ሬጉሌሽን ከበዛም ልክ እንደ ብሮድካስት ባለስልጣን በሚረባውም በማይረባውም ጣልቃ የሚገባ ሊሆን ይችላል። የብሮድካስት ባለስልጣን ዋናው ስራ ተቋም መፍጠር፣ ፖሊሲ ማደራጀት፣ የሚዲያ ካውንስል መፍጠር፣ ስልጠናዎች እንዲሰጡ ማድረግ፣ መደገፍ፣ ከዛ ሲያልፍ በህጉ መሰረት ሬጉሌት ማድረግ ነው። ለምን የሚዲያ ሰዎች ጆርናሊስቶች ተሳስተው በስሜት ተላልፈው ህገ መንግስታዊ ጥሰት እንዳያስከትሉ ሬጉሌት መደረግ አለባቸው። ህገ መንግስቱ የሰጠው መብት አለ፣ የከለከለው መብት አለ። ያንን ባላንስ የሚያደርግ የሚዲያ ተቋም ያስፈልጋል። አጠቃላይ የሚዲያ አሰራር ሁኔታን አሁን ዓለም ላይ ያለውን ኢትዮጵያ እያጋጠመ ያለውን በአራት ከፍሎ ማየት ይቻላል። የመጀመሪያዎቹ የሚዲያ ባህሪ አታክ ዶግ ይባላል፣ ወይም ተናካሾቹ ውሾች ይባላል። ተናካሾቹ ውሾች ምንም ነገር ብታደርጉ አቃቂር አያጡም። አሁን ካልጠፋ ከረባት ይሄን ከረባት አድርጎ መጣ ይሏቸዋል። ነገሩን ትተው ማለት ነው። ከሁሉ ነገር ውስጥ ችግር ብቻ ነው የሚፈልጉት። ይሄ ባህሪያቸው ነው። አታክ ዶግ ናቸው፣ አታክ ያደርጋሉ። በሶሻል ሚዲያ ደግሞ ትንሽ መልኩ ይቀየራል። ይሄ ለኢትዮጵያ ብዙ ያስፈልጋት ቢኮዝ እንኳን በሚዲያ በጥይትም አታክ ተደራርገን ብዙ ውጤት ስላላመጣ አሁን ያን አይነት የሚዲያ አሰራር ብዙ ፋይዳ አለው ብዬ አላስብም። ሁለተኛው ደግሞ የዚህ ኦፖዚት ላፕዶግ ይባላል። እነዚህ ደግሞ ገመና ሸፋኝ ናቸው። ችግርም እያዩ የሚደብቁ ካጋለጠን እኮ እንትን ይሆንብናል የሚሉ ይህም አይጠቅመንም። ችግር መጋለጥ አለበት። ሲጋለጥ ግን ሪስፖንስብል መሆን አለበት እንጂ የሚሸፍነውም አይጠቅመንም። አጋጉል አታክ የሚያደርገውም በደም እያሰበ በሃይማኖት እያሰበ በፖለቲካ ጥቅም እያሰበ አታክ የሚያደርጉ አይጠቅመንም። ብዙ አሁን አታክ የሚያደርጉ ሰዎች አይታችሁ ከሆነ ትንሽ 3-4 ሌየር ብትፈትሿቸው የሆነ ሰው ኪስ ውስጥ ታገኟቸዋላቸው። ከሆነ ሰው ኪስ እየወጡ የሚጮሁት በጭንቅላት እያሰበ አለም አታክ የሚያደርገው። በጭንቅላት ሲያስብ አንዳንድ ቀን ቀና ሲሆን ቀና ይናገራል፣ መጥፎ ሲሆን መጥፎ ይናገራል። ሁለቱ አያስፈልጉንም። እኛ የሚያስፈልገን አንደኛ ዎች ዶግ ነው። ዎች ዶግ ማለት የሚቆጣጠር ሚዲያ ነው። መንግስት እዚህ ጋር እንዲያቅደዋል፣ ይሄን ተግብረዋል፣ ይሄን አልተገበረም እያለ እቅድና አፈጻጸምን ንግግርና ተግባርን ጎን ለጎን እየወሰደ የሚቆጣጠር ሚዲያ ጋፕ ያሳያል። ለምሳሌ እናንተ ስራ እንደሱ ነው። እናንተ እቅድ ይሰጣችኋል፣ ትወያያላችሁ። እቅድ ካያችሁ በኋላ በጀት አፕሩቭ ካደረጋችሁ በኋላ በዚያ መሰረት መከናወኑ ነው ቼክ የምታደርጉት። የእናንተ ስራ አስፈጻሚ አካላት እንደ ድጋፍ መውሰድ አለባቸው የሚባለው ለዚህ ነው። ፓርላማ እኮ የዘነጋነው ያስታውሳል፣ ያበላሸውን ያስተካክላል እንጂ አስፈጻሚን የሚጎዳ ኃይል አይደለም። ያስፈልጋል ይጠናከር ብለን ዘንድሮ በተጠናከረ መንገድ እየሰራን ያለበት ዋናው ምክንያት የመቆጣጠሩ ስራ በጎደለ የሚሞላና የሚያግዝ ስለሆነ ነው። ይሄ ያስፈልጋል። አራተኛው እና ቢቻል በጣም ጠቃሚ ጋይድ ዶግ ነው። ጋይድ ዶግ መሪ ሚዲያ ይባላል፣ ወይም አሁን ባለው እሳቤ የመደመር ሚዲያ ልንለው እንችላለን። ጋይድ ዶግ አቅጣጫ ያሳያል፣ ያልፋል፣ ይመራመርና ይሄን እንኳን ሰርታችኋል፣ ይሄንም ማየት ነበረባችሁ፣ እንደዚህ ብታደርጉ መልካም ነበር፣ በዚህ ብትሄዱ እያለ ያስተምራል። አሉ እንደዚህ አይነት ግለሰቦች፣ በግለሰብ ደረጃም ቢሆኑ በተለይ በፕራይቬት ሚዲያ ውስጥ በጣም ያነበቡ መጽሐፍት የጻፉ ታሪካዊ ጉዳይ ሰው ኢንተርቪው ሲያደርጉ በቂ ዝግጅት ያደረጉና ከነሱ ጋር አንድ ሰዓት ካጠፋችሁ እውቀት የሚሸምቱባቸው ግለሰቦች አሉ። ምንም ጥያቄ የሌለው ማለት ነው። አንዳንዱ ደግሞ ባደረፊቱ በቂ ዝግጅት ሳያደርግ ያን የተሰማውን እንዳለ ደግሞ የሚዘረግብ ሰው ደግሞ አለ።
ይሄንን ባላንስ ያደረጉ መሄድ አስፈላጊ ይመስለኛል። ያ ከሆነ ነው ሚዲያው ዲሞክራሲውን የሚያግዝ የሚሆነው። ከማህበራዊ ሚዲያ ጋር በተያያዘ የማህበራዊ ሚዲያ የሐሰት ዜናዎች፣ የጥላቻ መልእክቶች፣ የሐሰት አካውንቶች ይሄ ዓለም አቀፍ ስጋት ነው። ሁሉም ሀገር ያለ ችግር ነው። እኛ ሀገር ያለው ክፉ ችግር ምንድን ነው? እነዚህ ሰዎች ተቀላቢዎች ነው የምንላቸው። የተደራጁ ተቀላቢዎች አሉ። አሁን አንዳንዶቹ እስከ 100 ይደርሳሉ ይባላል። ይደራጁና ደሞዝ ይከፈላቸዋል። እያንዳንዱ ሰው 10 አካውንት አለው፣ 10 ፎቶ አለው። አንድ ቦታ ሴት፣ አንድ ቦታ ወንድ፣ አንዱ ጋር ኦሮሞ፣ አንዱ ጋር አማራ፣ አንዱ ጋር ትግራይ ሆኖ ነው ፎቶ የሚያወጣው። ዋና ስራቸው ለምን እጭ ውሃ ጎደለች እያሉ የማያውቀውን ሰው ማዘናጋት ነው። ይረባረባሉ፣ በኮሜንት በምናምን እየገቡ በአንድ ጊዜ ኤሪያውን በዛ ኔጋቲቭ ኢነርጂ ይሞላል። ይሄ የሚፈታበት መንገድ 2-3 ነው። አንደኛው መፍቻ መንገድ ትክክለኛ መረጃ ቶሎ ቶሎ መስጠት ነው። የውሸት መረጃ ሰው እንዳያደናግር ትክክለኛ መረጃ መስጠት። ለምሳሌ ኬንያ ውስጥ ዋነኞቹ ሚዲያዎች 87% ህዝቡ የሚያምነውና የሚቀበለው እነሱን ነው። 87% ተአማኝ ናቸው። ሶሻል ሚዲያ በአሜሪካ እውነት ይዘግባል ተብሎ የሚታሰበው ማክሲማም 5% ብቻ ነው። ኢትዮጵያ ውስጥ ግን እንደምታውቁት ዋናዎቹ ሚዲያ ከመስማት ይልቅ እነዚህን የውሸት አጀንዳ ኢሹ ሴት የሚያደርጉ ሰዎች ይደመጣሉ። ይሄ በዓለም ደረጃ ሄት ስፒች እና እንደዚህ አይነት አካውንቶች ህግ የማውጣት ስራ እየተሰራ ነው። እኛም እያወጣን ነው። በህግ ይጠየቃል። እንደዚያ ነገር የለም። የሚዲያ ነጻነት ማለት ማንነቱ ታውቆ አቶ ኤኬሌ ይባላል ሀሳቤና አቋሜ ይሄ ነው ብሎ ነው ሀሳብ ማራመድ እንጂ ወንድ የሆነው ሴት ሆኖ ሴት የሆነው ወንድ ሆኖ ማንነቱን ቀይሮ ደብቆ ሰውና ሰው ለማጣላት፣ ለመሳደብ፣ ለማዋረድ የሚሰራ ከሆነ ጥፋት ነው። ይሄ አይፈቀድም። ይህን ችግር እያመጣ ያለው ግን ምንድን ነው? በአሜሪካን ሀገር ወይም በሰለጠኑ ሀገሮች ሶሻል ሚዲያ ዋና ስራው የማህበራዊ ጉዳይ ማየት ነው። እንደኛ የፖለቲካል ኢሹ አያይም። ሰዎች ውሏቸው ምናምናቸውን አንዳንድ ኢንፎርሜሽን ይቀያየራሉ። በእኛ ጉዳይ ግን ዋናው የፖለቲካ ፓርቲዎች መናኸሪያና መገኛ የውይይት መድረክ ፌስቡክ ነው። ተገናኝተው ጽሁፎች፣ ጥናቶች ሳይሆኑ የሚወያዩት አብዛኛው የፖለቲካ ጨዋታ የምንጫወተው ፌስቡክ ላይ ይሾም አይሾም ይውጣ ይውረድ ሁሉ ሳይቀር ማለት ነው። ይሄ ክፉ ሀሳብ ያላቸው ሰዎች ቅድም እንዳነሳሁት ሰላማችን ሊያናጉ ይችላሉ፣ አንድነታችን ሊበትኑ ይችላሉ። ጥንቃቄ ያስፈልጋል ሁላችንም ማለት ነው። ይህን ነገር የምንቀንስበት መንገድ የፌስቡክ ሰዎች ምን ይላሉ? የኢትዮጵያ ፌስቡክ ኖረ አልኖረ እምብዛም ጥቅም የለውም ይላል። ምክንያቱም ማርኬት አይሰሩበትም። ሌላው ዓለም በጣም ብዙ የማስተዋወቅ ስራ ስለሚሰራ ማርኬት ይሰራበታል። እኛ ሀገር ፌስቡክ ሰራተኛ ለመቅጠር የት ስራ እንዳለ ለመናገር ለኢንፎርሜሽን እንኳን ብንጠቀምበት ትንሽ ልማቱን ያግዝ ነበር። እንደዛ እንጠቀምበት። እንደዛ ስለማንጠቀም አቴንሽን የለውም በባለቤቶቹም ጭምር ማለት ነው። የሆነ ሆኖ የተነጋገርን ያለ ነው። ቴክኖሎጂም እያፈላለግን ያለ ነው። ለከፍ ዓላማ የሚያውሉ ሰዎች ማስተማር መቅጣት ያስፈልጋል። አጠቃላይ ግን ሶሻል ሚዲያን ለሰላም፣ ለልማት፣ ለመግባባት፣ ለመማማር ብንጠቀምበት ብዙ ችግር የሚያመጣ አይደለም። ዩቱብ እና ፌስቡክ ወይም ሌሎች የሶሻል ሚዲያ አውዶች ይለያያሉ። ዩቱብ በዜና መልክ በኦዲዮም ይሁን ቪዲዮ ታግዞ በየቀኑ የሚዘግብ ሰው ካለ ራሱ ዩቱብ ይከፍለዋል። በወር 5,000-10,000 ዶላር ያገኛሉ። እንደዚህ የሚሰሩ ሰዎች ዩቱብ ላይ ዜና የሚያወጡ ሰዎች። አሁን ሰው ማድረግ ያለበት ምንድን ነው? ዩቱብ ላይ እኔ አለምነህ ዋሴ ነኝ ካለ ስሙን ሙያውን ስለምናቅ ስራውን ስለምናቅ ብንሰማው የሚጠቅመንን ወስደን የማይጠቅመንን ለመተቸት ችግር የለው። መጥፎ የሚሆነው ስሙ አብይ ነው ሲያበቃ ገመቹ እባላለሁ እያለ ድምፁን ቀይሮ በቪዲዮ ሳይሆን በኦዲዮ እኛን እያባላ እኛ በማየታችን ደግሞ ገንዘብ ይበላ ሰው ሲሆን እነዚህን ዲስክሬት የምናደርገው የማይታወቅ ሰው ራሱ ስሙን አድራሻውን አምጥቶ ካልሆነ አለመመልከት ነው። አለመመልከት ይገለዋል። ያን ነገር አለማየት ብዙ ሰው እያየ ሲሄድ ብዙ ብር የሚቀበሉት ነገር ግን እንደ አለምነህ ዋሴ አይነት ሙያ ያላቸው ሰዎች በዩቱብ ላይ ዜናን ተደራሽ ቢያደርጉ ጠቃሚ ነው፣ ጉዳት የለውም። እንደዚህ አይነት በሙያ በእውቀት
ማንታቸውን ገልጠው የሚሰሩ ከሆነ እነሱ ጋር ማድመጥም ማገዝም መደገፍም ጠቃሚ ነው የሚሆነው ጥቅም ስለሚያገኙበትም ጭምር። ሌላው ግን እንዳያዛባን የማየትና ማስተካከል ስራ በዋነኛነት የህዝብ ቀጥሎ የመንግስት ከሁሉ በላይ ደግሞ በዚህ እኩይ ተግባር ያሉ ሰዎች ያ ሁሉ ፈጠራ ያ ሁሉ ውሸት ያ ሁሉ ስድብ መልካም ነገር ይጠቀሙበት ያ ጭንቅላት ኢትዮጵያን እየተደረሰ ነበር። አሁን ሰው ለመሳደብ ሰውና ሰው ለማጣላት ያ ሁሉ ጊዜ ከማባከን ያን ኢኖቬቲቭ ጭንቅላት ወደ መልካም ነገር ቀይሮ ህዝብን የሚያረጋጋ ስራ ቢሰሩበት መልካም ነው ብዬ አስባለሁ። እነሱም ቢመለሱ ቢታረሙ ጥሩ ነው። ህዝቡ ነው ግን ዋናው ይሄን ነገር ጊር ማድረግ ማስተካከል የሚችለውና ሚዲያን የምንወቅስበት ነገር ከምንፈልገው ፍላጎት እንዳይጋጭ እየደገፈን እያገዘን እያስተማር ዲሞክራሲን የሚያሳልጥ ማድረግ አለብን እንጂ ኦቨርናይት ፐርፌክት ሚዲያ መጠበቅ የለብን። ያ የለውጥ የእድገት ዑደት አድርጎ መውሰድ ተገቢ ይሆናል። ልክ ልጅ ሲጎረምስ ድምፁ መጎርነን ጺም ማውጣት ግዴታ እንደሆነውና ጧት ጧት ጺም ጨው ሁሉ የቼንጅ አካሉን ጧት ጧት ጥፋት ጥፋት እየላጨን መልካም መልካም ነገር እያወጣን መሄድ አለብን እንጂ እንዳለ ማዳፈንም ጎጂ ነው ብለን ብናስብ